ሱዳን የኢትዮጵያ ሉዓላዊ ድንበርን የመጣስ ከስጋሲውን አጠናክራ ቀጥላለች። ከተነ ጉድቀት ማገስ ጦሯን በኢትዮጵያ ሉዓላዊ ነግዛት ከማስፈር አልፎ እስከ ትንኮሳ የደረሰችው ሱዳን አሁንም ግስጋሲውን ቀጥላለች። በአገሪቱ የመንግስት ልሳን በሆኑት መገናኛ ብዙሃን ሱዳን መሬቷን መቆጣጠሯን አብስታ በመናገር ላይ ስትሆን፣ በኢትዮጵያ መንግስት በኩል ደግሞ ጉዳዩን በውይይት ለመፍታት ያለመ በውጭ ጉዳይ ሚኒስትሩና ምክትል ጠቅላይ ሚኒስትር ደመቀ መኮንን የተመራ ልዑክ ካርቱም በመምራቱም በላይ በተደጋጋሚ በውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በኩል መንግስት አቋሙን አንጸባርቋል። ነገር ግን ሱዳን ወታደሮቿን ከመመለስ ይልቅ መስፋፋትና ትንኮሳውን አጠናክራ ቀጥላለች። የባለሀብቶችን የእርሻ ልማት ካምፖች በማቃጠልና ንብረት በመዝረፍ እየተቆጣጠሩ ይገኛሉ። በዚህም እስካሁን ሰላም በርታችኛውን ላይኛውን አቦጢር ኮረንደም ከፊል ስናርንና በረከትን የያዙ ሲሆን በአካባቢ ያሉ ነዋሪዎች ለህይወታቸው በመስጋት ምድረገነትን ጨምሮ ሽሽት ላይ መሆናቸው ታውቋል።